ጠቅላይ ሚኒስትሩ ከተደበቁበት በይፋ ወጡ። መልእክት አስተላልፈዋል። የሟርት ሳይንስ። ሟርት ከባድ አፍሪካዊ ባህሪ ያለው ዓለም አቀፍ ሳይንስ ነው። አፍሪካ ብቻ የምታሟርት ወይም ደግሞ ደሃ ብቻ ለእንደዚህ አይነት ትንሽነት የታጨ የሚመስለን ሰዎች ተሳስተናል። ሟርት የትም አለ። ማንም ሊያሟርት ማንም ሊሟርትበት ይችላል። ለመሆኑ ሟርት ምንድን ነው? ሰሞኑን ጭንቅላቴ በዚህ ተራ ጥያቄ ሲታመስ ከርሟል። ከመታመስ አረፍልል ሟርት ምንድን ነው ስለ አንድ አማርኛ መዝገበ ቃል ጠየቅኩ። እንዲህ የሚል መልስ ሰጠኝና ሌላ መታመስ ላይ ጣደኝ። ሟርት፣ ጦስ፣ ደንቃራ፣ ሰውን ለመጉዳት የተቀበረ መድኃኒት፣ በአውሬና በወፍ ጩኸት፣ በውሻ እንጥስታ፣ በእሳት ማናፋት ማመን፣ ከዚህ የተነሳ እንዲህ ይሆናል ይደረጋል ማለት፣ መላ መምታት፣ ጥንቆላ፣ ይሄ ሁሉ ሟርት ነው። ትርጉሙ ሟርት ጦስ ነው ከሚል መንደርደሪያ ይነሳና ሟርት ጥንቆላ መሆኑን ነግሮን ይጨርሳል። ይህን ብያኔ እስቲ ከጠቅላያችን አጠፋፍና ሟርተኞች ጋር እናወሳስበው። እነማን ናቸው ጠቅላዩ አደጋ ደረሰባቸው ብለው ወሬ ያናፉትና ህዝቡን ለግራ መጋባት የዳረጉት? እናውቃቸዋለን። ከሟርት ሳይንሳዊ ብያኔ አንጻር እነዚህን ሰዎች ጦሰኞችና ደንቃሮች ልንላቸው እንችላለን። ደንቃራ ለጉቶ ነው፣ ከእግር ስር ተጋድሞ አላራምድ የሚልህ ክፉ እንጨት። እነዚህ ሟርተኞች በዚህ ትርጉም አነሳስ የጠቅላይ ሚኒስትሩ ደንቃራ ክፉ እንጨቶች ናቸው። እንግዲህ ከዚህ አልፈው በአውሬ ጩኸትና በውሻ እንጥስታ በአድክዋኔ የሞከሩ ስለመኖራቸው አናውቅም። ዛሬ ሁለት ወሳኝ መረጃዎች የጠቅላይ ሚኒስትሩን ደህንነት አረጋግጠዋል። አንዱ ከወደ ኬንያ የተገኘ ሲሆን ሁለተኛው እዚሁ ከአዲስ አበባ ነው። ጠቅላይ ሚኒስትሩ በአዲስ አበባ በአካልና በገጽ ታይተዋል። የት ምን እየሰሩ ከወደ ኬንያ ያለንን መረጃ ካደረስን በኋላ እንነግራችኋለን። ዶክተር አብይ ልዩ መልእክተኛቸውንና የቅርብ ሰዋቸውን ወደ ኬንያ ወዳጃቸው የላኩት ትላንት ነበር። የኬንያ ፕሬዝዳንት ኡሁሩ ኬንያታ ከሙሉ ጤነኛው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተላከ መልእክት ጥር 19 ቀን 2013 ዓ.ም በቤተ መንግስታቸው እንደተቀበሉ ተናግረዋል። መልእክቱን ለፕሬዝዳንት ኡሁሩ ያደረሱት የኢፌዴሪ ቀድሞ ጠቅላይ ሚኒስትርና የዶክተር አብይ ልዩ መልእክተኛ ክቡር አቶ ኃይለ ማርያም ደሳለኝ ናቸው። የውጭ ጉዳይ ሚኒስትር ዴታ አምባሳደር ሬድዋን ሁሴን የሚገኙበት ልዑክ ከኬንያ መንግስት ከፍተኛ የመንግስት ባለስልጣናት ጋር ውይይት አድርገዋል። ክቡር አቶ ኃይለ ማርያምና ፕሬዝዳንት ኡሁሩ ያደረጉት ውይይት በሁለትዮሽ በአካባቢያዊ የሰላምና ጸጥታ ሁኔታዎች ያተኮረ ነበር። ኡሁሩ የኢትዮ ኬንያ ወዳጅነት እኛ የፈጠርነው ሳይሆን በትውልዶች ሽግግር እየጎለበተ የመጣ ነውና የበለጠ ልናጠነክረው ይገባል ብላችሁ ለወዳጄ ንገሩልኝ ብለዋል። ጠቅላይ ሚኒስትር አብይ አህመድ ስለ ዲፕሎማሲ ጉዞ ያላቸው እውቀት በብዙ ምሁራን የተደነቀ መሆኑ ይታወቃል። ከሁለት ዓመት በፊት ጅቡቲ፣ ሱዳንና ኬንያን ያካተተ ጉብኝታቸውን አስመልክቶ ቢቢሲ የዲፕሎማሲ አዋቂዎችን አናግሮ አንድ አጭር ጽሑፍ አሰናድቶ ነበር። እነሆ መሃሉን ለትውስታ ተጋበዙ። ጠቅላይ ሚኒስትር አብይ አህመድ ከኢትዮጵያ ጋር ከፍተኛ ኢኮኖሚያዊና ፖለቲካዊ ትስስር አላቸው ወደሚባሉ ሀገራት ያደረጓቸውና እያደረጓቸው ያሉት ጉብኝቶች ፋይዳቸው ከፍተኛ እንደሆነ ተንታኞች ይገልጻሉ። የምጣኔ ሀብት ባለሙያው ዶክተር አሰፋ አድማሴ ሶስቱ ሀገራት በተለያየ መንገድ ከኢትዮጵያ ጋር ያላቸው ፖለቲካዊና ኢኮኖሚያዊ ቁርኝት ከፍተኛ በመሆኑ የጠቅላይ ሚኒስትሩ ጉብኝት ትልቅ ትርጉም ያለው ነው ብለው ያምናሉ። ኢትዮጵያ በምስራቅ አፍሪካ ጠንካራ ኢኮኖሚ ካላቸው ሀገራት ተጠቃሽ ከሆነችው ኬንያ ጋር የሚኖራት ግንኙነት ወሳኝ እንደሆነ የሚያስረዱት ዶክተር አሰፋ ኢትዮጵያና ኬንያ ረዥም ድንበር መጋራታቸውንና ግንኙነታቸውም ሰላማዊ ሆኖ መዝለቁን ይጠቅሳሉ። በተጨማሪም በሁለቱ ሀገራት መካከል ያለው የንግድ እንቅስቃሴ ውስን ቢሆንም በህዝቦቻቸው መካከል የሚደረገው ንግድ ግን ቦታ የሚሰጠው እንደሆነ የሚገልጹት ዶክተር አሰፋ ግንኙነቱንም ማጠናከር አስፈላጊ ነው ብለው ያምናሉ። ኢትዮጵያ የወደብ አማራጮች እየፈለገች እንደሆነ ይታወቃል። በዚህ ረገድ በኢትዮጵያ በደቡብ ሱዳንና ኬንያ መካከል የተፈረመው የላሙ የንግድ በር ፕሮጀክትን ማንሳት ይቻላል በማለት በብዙ መልኩ ኬንያ ከኢኮኖሚም ሆነ ከፖለቲካ አንጻር የኢትዮጵያ ወሳኝ ጎረቤት እንደሆነች ይናገራሉ። ከህዳሴው ግድብ ፕሮጀክት አጋርነት አንጻር ደግሞ የሱዳን ጉርብትናም ወሳኝ እንደሆነ የሚናገሩት ዶክተር አሰፋ ጅቡቲም በኢትዮጵያ ኢኮኖሚ የጎላ ድርሻ አላት ብለው ያምናሉ። በጥቅሉ የኢትዮጵያ ፖለቲካዊም ሆነ ኢኮኖሚያዊ ጣፈንታ ጠቅላይ ሚኒስትሩ በዓለም አቀፍ ጉብኝታቸው በቀዳሚነት ከጎበኟቸው ሀገራት ጋር የተሳሰረ ነው ይላሉ። በተመሳሳይ ጠቅላይ ሚኒስትሩ ከበለጸጉት ምዕራባውያን ሀገራት ቅድሚያ ሰጥተው የጎረቤት ሀገራት መጎብኘታቸው
የአፍሪካ ቀንድ ፖለቲካን እንደተረዱት ያሳያል የሚሉት ደግሞ የምስራቅ አፍሪካ የፖለቲካ ተንታኝ የሆኑት ዶክተር ብርሃኑ ሌንጂሶ ናቸው። በጠቅላይ ሚኒስትሩ ጉብኝት የተደረገባቸው እኚህ ሀገራት ስትራቴጂካዊ ጥቅማቸው ላቅ ያሉ ናቸው ይላሉ። በኬንያና በሱዳን የተደረጉት ጉብኝቶች ሊያስገኟቸው ከሚችሉ ፖለቲካዊና ኢኮኖሚያዊ ጥቅሞች ባሻገር ከጠቅላይ ሚኒስትሩ ጉብኝት በኋላ ኢትዮጵያውያን እስረኞች መፈታት ትልቅ ትርጉም የሚሰጠው እንደሆነም ዶክተር ብርሃኑ ይገልጻሉ። ስኬታማ ሊባል የሚችለው ይህ የጠቅላይ ሚኒስትሩ ጉብኝት በጎረቤት ሀገራት ብቻ ሳይሆን በሀገር ውስጥ ፖለቲካ አመራራቸው ውስጥም ተቀባይነት ሊያስገኝላቸው ይችላል ይላሉ። ጠቅላይ ሚኒስትር አብይ ከወራት የእይታ መጥፋት በኋላ በአካል ታዩ። በሙሉ ጤና ሆነው በጤና ሚኒስቴር በኩል የሚገኘውን የሰው ሰራሽ አካልና የአካል ድጋፍ ማደራጃ ድርጅት እየጎበኙ ነው የታዩት። ጠቅላይ ሚኒስትር አብይ አህመድ በጤና ሚኒስቴር ቅዱስ ጳውሎስ ሆስፒታል የሚገኘውን የሰው ሰራሽ አካልና የአካል ድጋፍ ማደራጃ ድርጅትን ዛሬ ከረፋዱ ጀምሮ እየጎበኙ ውለዋል። የሰው ሰራሽ አካልና የአካል ድጋፍ ማደራጃ ድርጅት በተለያዩ ተፈጥሯዊና ሰው ሰራሽ አደጋዎች አካላቸውን ላጡ ኢትዮጵያውያን የሰው ሰራሽ አካልና የአካል ድጋፍ በማምረት የሚያቀርብ ድርጅት ነው። ጠቅላይ ሚኒስትሩም የድርጅቱን በጎ ስራ አይቶ ለመደገፍ በዚህ ተገኝተው በስነ ስርዓት ሲጎበኙና በሙሉ ጤና እንቅስቃሴ ሲያደርጉ ታይተዋል። ከጉብኝታቸው መልስም ይሄን መልእክት ለመላው ህዝብ አድርሰዋል። ለተጎዱ የመከላከያ ሰራዊት አባላትና ለሲቪሎች የሚሰራውን ሰው ሰራሽ አካል ዛሬ ጎብኝቻለሁ። በህግ ማስከበር ሂደቱና በሌሎችም ጊዜያት የአካል ጉዳት ለደረሰባቸው በበጎ ፈቃደኞችና በድርጅቱ ባለሙያዎች የሚከናወነውን የሰው ሰራሽ አካል ማምረቻ ድርጅት ሰራተኞች የሚደነቅ ስራ እየሰሩ ነው። ከውጭ መጥተው በበጎ ፈቃደኝነት ይህንን ታላቅ ስራ የሚሰሩ ሰለሞን አማረን የመሰሉ ወገኖች ሊበረታቱ ይገባል። የመከላከያ ሰራዊቱን ካነሳው አይቀር አንድ ወሳኝ መረጃ እናካፍላችሁ። ዛሬ ጀነራል ብርሃኑ ጁላ ከአዲሷ የአዲስ ዘመን መጽሔት ጋር በትግራይ ስለነበረው ውጊያ ሙሉ መረጃ ቃለ መጠይቅ አድርገዋል። በቃለ መጠይቃቸው ከተናገሩት መሃል ዋና ነጥቦቹ እነኚህ ነበሩ። ጁንታው ሰሜን እዝን የፌዴራሉ መንግስት አሃዳዊ ሆኗል ብዬ አሳምኜ ከኔ ጋር አሰልፈዋለሁ ብሎ ነበር ያቀደው። ሌላው ልዩ ኃይል አዘጋጅቷል። ሚሊሻ በብርጌዶች አዘጋጅቷል። በየመንደሩ ያለውን ሚሊሻና ተራ ፖሊስ እናስበው እንኳን እስከ 100,000 ለውጊያ የተዘጋጀ ኃይል ነበረው። ወደ 30,000 የሚደርስ የሰሜን እዝ ሰራዊት ደግሞ ከኔ ጋር ማሰለፍ እችላለሁ ብሎ አስቧል። ይሄን ለማሳካት ደግሞ በትግርኛ ተናጋሪዎች በኩል ውስጥ ለውስጥ ሰርቷል። ይሄን ይዞ ሊያደርግ ያሰበው በጎንደር አንድ ግንባር፣ በራያና አፋር ሌላ ግንባር አድርጎ ጠቅላላ ስርዓቱን በኃይል የመቀየር የጥፋት እቅድ ነበረው። ህገ መንግስታዊ ስርዓቱን ያፈርሳል፣ ከዚያ ወደ ስልጣን ይመጣል፣ ሽግግር መንግስት ያውጃል። መጀመሪያ ቃል የገቡለትንና ቃል የገባላቸውን ኃይሎች አሰባስቦ የሽግግር መንግስት ይመሰርታል። ይሄ ነበር እቅዱ። ይሄ ሲሆን ህዝቡ ዝም ይላል ወይ ካልከኝ፣ ዝም አይልም። ከነበረው ጭቆና ወጥቻለሁ እያለ የባሰ የሚጨቁን ኃይል እየመጣበት ስለሆነ እንኳን መጣ ብሎ ቄጠማ ጎዝጉዞ እንደ 1983 ዓ.ም አይቀበለውም ነበር። ሁሉም ራሱን ለመከላከል እርምጃ ይወስዳል። ስለማይቀበለው ሀገሪቷ ትፈርሳለች። ሰሜን እዝ ህገ መንግስታዊ ሰራዊት ስለሆነ ይህን አንቀበልም ብሏል። አንቀበልም ሲል እያንዳንዱ በያለበት እንዲወረር እንዲከበብ ነው ያደረጉት። በግድ አንበርክከው እሺ ያላቸውን አሰልፈው እምቢ ያላቸውን ገለው ትጥቁን ወርሰው ወደ ዋናው እቅዳቸው ሊቀጥሉ ነበር። ሰራዊቱ ግን እምቢ ያላቸው ተዋጋ። ተከቦ ውሃ ምግብ እንዳያገኝ አድርገው ተስፋ ቆርጦ እጅ እንዲሰጥ ለማድረግ ሞክረዋል። በጣም ኃይለኛ የሆነባቸውን ደግሞ ገደሉ። ትናንሽ ዩኒቶችን መርጠው በመክበብ ተታኩሰው ዩኒቱ ጥይት ሲጨርስ እየያዙ ልብስ እያስወለቁ እጅ ወደ ላይ እያደረጉ ረሸኑ። አራት ትምህርት ቤቶች ውስጥ ያሉ መለዮ የለበሱ ደብተርና መጻፍ የያዙ ጠመንጃ ያልያዙ ወታደሮችን ይዘው ማርከናል ብለው ጨፈሩ። ሰሜን እዝ በያለበት ካምፕ የከበበውን የጁንታ ኃይል ደምስሶ እንደማይቻል አሳይቶ ከዚያ በኋላ በተሰጠው ትዕዛዝ መሰረት ከከበባው ትጥቁን ይዞ ሰብሮ ወጥቷል። የቀረው ትጥቅ መንቀሳቀስ የማይችል ነው። ሰራዊት ውስጥ ታይቶ የማይታወቅ ጀግንነት ተከስቷል። እልህ፣ ቁጭት ተፈጠረ። ሰራዊቱ እንዴት እንደዚህ ያደርጉናል ብሎ እናቴ፣ አባቴ፣ ወዳጄ፣ ወንድሜ እያለ አብሮ የበላ የጠጣ የተጋባ ትምህርት ቤት የሰራላቸውን መንገድ የሰራላቸውን እህል ያጨደላቸውን ሁሉን ሲያደርግላቸው 20 ዓመት የከረመ ልጃቸውን እንዴት ይበላሉ ብሎ ሰራዊቱ በጣም ነው የተቆጣው። በራሱ በጁንታው ውስጥም መፍረክረክ ፈጥሯል። ምክንያቱም በውስጣቸው ያልጠበቁት ሰዎችም አሉ። የተባባልነው እኮ ሰሜን እዝን አሳምነን ከኛ ጋር ተሰልፎ ወደ መሃል ሀገር እንገባለን ነው እንጂ
ሰራዊቱን እንወራለን እንመታለን አልተባባልንም በሚል መፍረክረክ በውስጡ ፈጥሯል። የትግራይ ህዝብም ያላችሁት እኮ ሰራዊቱን አሰልፈን ወደ መሃል ሀገር እንሄዳለን ነው እንጂ ሰራዊቱን እንደምትወጓ አናውቅም። የሰራችሁት ትክክል አይደለም ከእናንተ ጋር አንቆምም ብሏል። የኢትዮጵያ ህዝብም ቀፈው እንደተነካበት ንብ ነው ሆ ብሎ የጁንታውን ተግባር የተቃወመው። የሰራዊቱም የሞራል ምንጭ ሆኗል። ሌላው ቀርቶ ከጫፍ እስከ ጫፍ አስታጥቀውት እንዲዋጋ ሲጋብዙት የነበረው የትግራይ ህዝብ እኛ እንዴት ሰራዊት እንወጋለን ብሎ ትጥቁን እያስረከበ ከሰራዊቱ ጎን ነው የቆመው። ጁንታው ብቻውን ነው የቀረው። ከዚያ በኋላ ያለው ነገር የወታደራዊ ጥበብ ጉዳይ ነው። ወታደራዊ ጥበቡ ደግሞ ተሰርቷል። ውጊያውም በሁለት ሳምንታት አልቋል። የአንድ ሳምንት የጉዞ ጊዜ ብትጨምርበት በሶስት ሳምንታት አልቋል። ከፎክላንድ ደሴትና ከስድስቱ ቀን ጦርነት ሌላ በእንዲህ አይነት አጭር ጊዜ ጦርነት ያለቀበትን ጊዜ እኔ አላውቅም ብለዋል ጀነራሉ። ሰላም ለሁላችሁም ይሁን።